የተለያዩ ጊዜ ላይ የሚመጡ አዳዲስ ነገሮች ጥያቄዎቻችን ሳይመለስ ብዙ ጊዜ ከረመ። ማለት ኢትዮጵያ ውስጥ የተለመደ ነው። አንደኛው በኩል የሆነ ነገር ሲደረግ በሌላኛው በኩል ያለው ወገን መጎዳት ያው የተለመደ ነገር ሆኖ መጥቷል። አሁን የትግራይ ጦርነት ሲቆም በወለጋ እና በአዲስ አበባ የተለያዩ አይነት ጉዳዮች እየተነሱ እያየን ነው። እና በጣም ያሳዝናል። እስከ መቼ ነው በዚህ አይነት ሁኔታ ልንቀጥል የምንችለው? እና በጣም ግራ ያጋባል። የሆነ ምንድን ነው የነገ ተስፋችን ምንድን ነው? ሀገራችን ብለን በያ አካባቢው በየትኛውም መንገድ ሀገራችን ኢትዮጵያ ብለን የምንጠራት ኢትዮጵያ ወዴት እየሄደች ነው? እና ሰላም ውድ የተከበራችሁ ሳሚ ዩቲዩብ ቻናል ተከታዮች እንደምን አላችሁ? ለዚህ ዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ ጋበዝናችሁ። በየጊዜ አዳዲስ የምንለቃቸው መረጃዎችና ቪዲዮዎች እንዲሁም የፍትህ ድምጾች እንዳይመልጣችሁ ዩቲዩብ ቻናላችን ሰብስክራይብ በማድረግ እና ለወዳጅ ዘመዶቻችሁ ሼር በማድረግ የተለያዩ አይነት አዳዲስ ቪዲዮዎችን በየቀኑ ወደዚህ ዩቲዩብ ቻናላችን ላይ እንጭናለን። ሰብስክራይብ ካላደረጋችሁ ደግሞ ወደ እናንተ የምንለቃቸው ነገሮች ቶሎ ስለማይደርሱ ካሁኑ ቤተሰብ ሆኖ እያልን ዛሬ ወደ እናንተ ይዤላችሁ የመጣሁት ምንድን ነው? ኢትዮጵያ ውስጥ ከተለያዩ ጊዜ ከተለያዩ መንግስታት ስላችሁ በጣም የተለያዩ አይነት ሰዎች አስተዳድሯታል ኢትዮጵያን። እና በዛ ዘመን ላይ ሲደረግ የነበሩ ታሪኮችንም ማየትም እንችላለን፣ መንበብም እንችላለን። ነገር ግን አሁን በጣም እየሰለቸን ነው። ትግራይ ውስጥ የነበረው ጦርነት ያለምንም ፍሬ፣ አሁን ለምሳሌ አንድ ሀገር ከሌላ ሀገር ጋር ሲዋጋ የሆነ ጥቅም ለማግኘት ነበር። የሆነ ነገር የራሱ የሆነን ነገር ለማግኘት ነው ጦርነት የሚገጥመው። ግን አካባቢ ከአካባቢ ጋር ብሔር ከብሔር ጋር ተጋጭተው የሚመጣ ለውጥ ምንም ስለሌለ ለሁለት ዓመት ያለምንም ትርጉም ያለምንም ፍሬ ወንድሞቻችን እንደ ዛፍ ቅጠል በየሜዳ በየገደሉ በየጫካው ሬሳቸው ተከምሮ አልፏል። ያ ሆኖ አልፏል። አሁን ደግሞ ይህ ነገር በአንድ መንገድ ሰላም መስፈን ሲጀምር በወለጋ ላይ ንጹሃን ዜጎቻችን መሞት በጣም የሚያስከፋ፣ በጣም የሚያሳዝን፣ በጣም ልብ የሚሰብር ነገር ነው። ከዛም አልፎ ተርፎ አሁን አዲስ አበባ ላይ የኔ ባንዲራ ይሰቀል፣ የአንቺ ባንዲራ ይሰቀል፣ የክሌ ባንዲራ ይሰቀል፣ ትምህርት ቤት የክሌ መዝሙር ይዘመር፣ በታሪክም ታይቶ የማይታወቅ እንዲህ እስከ መቼ ነው? ታሪካችንን ምን ላይ ነው የምጻፈው? የምን አይነት ታሪክ ነው የምጻፈው? በእውነት የኢትዮጵያ ታሪክ ድሮ የነበረው ታሪክ እንዴት ነው የተጻፈው? ከዚህ በኋላስ ይህን ያህል ሰዎች ሞቱ፣ እዛ ይህን ያህል ሰዎች ተገደሉ፣ በአዲስ አበባ በተከሰተው ግጭት ይህን ያህል ሰዎች ታረዱ፣ ይህን ያህል ሰዎች ደማቸው ፈሰ፣ ይሄ ታሪክ እኮ ሊጻፍ ነው። ሆሊውድ ፊልም ላይ የምናያቸው አይነት ታሪኮች ኢትዮጵያ ላይ ሆኖ በአይን አይተናል። ከዚህ በኋላስ ምንድን ነው ተስፋችን? እውነት ቆም ብለን ልናስብ ይገባል። ከጦርነት ከረብሻ ከሁከት ምንድን ነው ያተረፍነው? ለዚሁም ደግሞ የሶሻል ሚዲያ አራጋቢዎች፣ የሶሻል ሚዲያ ተጠቃሚዎች፣ ለራሳችሁ ምቹ ቦታ ላይ እየኖራችሁ፣ ለራሳችሁ ምቹ አልጋ ላይ እየተኛችሁ፣ ለራሳችሁ ምቹ ምግብ አማርጣችሁ እየበላችሁ የደሃውን ልጅ የእሳት እራት ታደርጋላችሁ። መቀመጫቸውን ካናዳ፣ አሜሪካ፣ በቃ የተደላደለ ኑሮ የተመቻቸ ኑሮ እየኖራችሁ የድሃውን ልጅ ሂድ፣ ውጣ፣ ግደል፣ ፍለጥ፣ ቁረጥ። በዛ ነው ብዙ ጊዜ ጦርነት እየተነሳ ያለው። በነገራችን ላይ ጦርነት እንዲነሳ ምክንያት የሆነው ሰው በዛ ጦርነት ውስጥ አታገኙትም። የእሱን ልጅ እዛ ጦርነት ውስጥ አታገኙትም። አሁን አዲስ አበባ ላይ
የኦሮሚያ ክልል ብሔራዊ መዝሙር ይዘመር ባንዲራ ይሰቀል ይህንን ሐሳብ ያመነጨው ሰው እውነት አሁን አዲስ አበባ ላይ ላይኖር ይችላል ወይም ኦሮሚያ ክልል ውስጥ ላይኖር ይችላል አም ሹርሊ ግን በቃ ከየትኛውም ወገን እንሁን ግን ብቻ ሰላምን የሚያስቀድምበትን መንገድ ማምራት አለብን ከምን ሰማቸው አንጻር እኛ አሁን ቢያንስ ሌላ ነገር ማድረግ ባንችል በምን ሰማው ነገር ላይ አለመረበሽና ሶሻል ሚዲያ ላይ ሼር የምናደርጋቸው ነገሮችን ጥንቃቄ ማድረግ ያስፈልጋል በተጨማሪ ዛሬ ወድናንተ ታዳምጡ አሪፍ ነው ብዬ ያሰብኩት ምንድነው በዛምቢያ 27 ኢትዮጵያውያን በአንድ ቦታ ሞቶ ስለተገኙ ወንድሞቻችን ነው እነዚህ ወንድሞቻችን አላማቸውና ጉዟቸው ደቡብ አፍሪካ ነው መነሻቸው ከሀዲያ ዞን እና ከከምባታ አካባቢ የተነሱ ወንድሞቻችን በየጊዜ የሚሞቱበት ቁጥራቸው እየጨመረ መጥቷል ከሁለት ወር በፊት እንደዛው በማላዊያ ከ30 በላይ ልጆች በአንድ በጅምል ተቀብሮ ተገኝቶ ነበር እና በዚህ ጉዳይ ላይ መንግስት ምን አይነት ትኩረት ሰጥቷል የውጭ ጉዳይ ሚኒስትሮች ቢያንስ የሞቱት ነፍስ ይማራቸው ለመላ ቤተሰቦቻቸው ተጣሪ መጽናናትን ይስጣቸው ግን ሳይሞቱ በእስር ቤት እየተሰቃዩ ላሉ ወንድሞቻችን መንግስት ምን አይነት መፍትሄ እያበጀ ነው የምለውን ጥያቄ እኔ ዛሬ እንደ አንድ ግለሰብ መጠየቅ ፈልጋለሁ በታንዛኒያ እስር ቤት የሚሰቃዩ ወንድሞቻችን አባካቾን ኢትዮጵያ ውስጥ የሰባዊ መብት ተሟጋቾች ካላችሁ የኢትዮጵያ ውጭ ጉዳይ ሚኒስቴር እንዲሁም የተለያዩ የሥራ ባለድርሻ አካላት ይህንን ጉዳይ እንዲቀልድ ከመጣዩ ይሄ መልእክት ለሁሉም ሰው ደርሰው በዛምቢያ እስር ቤት በየቀኑ ወንድሞቻችን እየሞቱ እንደሆነ ከኤምባሲዎች ማግኘት ትችላላችሁ እስቲ ዛምቢያ ውስጥ ያለውን ኤምባሲ በየቀኑ ምን አይነት ኢትዮጵያውያን በዛምቢያ እስር ቤቶች ይሞታሉ የሚለው ነገር ጠይቁትና በቂ መረጃ ማግኘት ትችላላችሁ ስለዚህ ፍትህ በዛምቢያ እስር ቤቶች ለሚሰቃዩ ወንድሞቻችን ፍትህ በታንዛኒያ እስር ቤት 4500 ኢትዮጵያውያን የእስር ጊዜ ክሳቸው ተቋርጦባቸው ነገር ግን የኢትዮጵያ መንግስት የፕሌን ትኬት ባለመቁረጡ ብቻ ከግንቦት ወር ጀምሮ እስካሁን በእስር እየተሰቃዩ እንደሚገኙ ዓለም ይህንን የዓለም ህዝብ የሀዲያ ህዝብ የኢትዮጵያ ህዝብ ይህንን እውነት በማወቅና ይህንን እውነት በመከታተል ወንድሞቻችን ወደ ሀገራቸው የሚመለሱበትን መንገድ በአስቸኳይ መንግስት መፍትሄ እንዲሰጥ የማድረግ ስራ እንድትሰሩ ቢያንስ በኖራችሁበት እድሜ ላይ አንድ መልካም ስራ ሰርታችኋል እና ፈጣሪ ምናልባት የእውነት የበደላችሁት ነገር ኖሯችሁ እንኳ ምናልባት ፈጣሪ ይቅር ሊላችሁ የሚችለው የታንዛኒያ ወንድሞቻችን ወደ ሀገራቸው እንዲመለሱ ማድረግ ብትችሉ ነው አንድ ሰው ተነስተው በዚህ ጉዳይ ላይ መፍትሄ እንድሰጥ ትኩረት ሰጥቶ ቢሰራ እርግጠኛ ነኝ ወንድሞቻችን ከታንዛኒያ እስር ቤት የማይመለሱበት ምንም ምክንያት የለም ስለዚህ ከጦርነት ከሁከት ከብጥብጥ ከዘረኝነት ከተለያዩ አይነት ጉጂ ነገር ወጥተን በአንድነት ለሊማት ለእድገት ለሰላም ለፍቅር ተቻችለን ብንኖር እኮ ይቺ ዓለም ለማንም አልጠበበችም ባልጠበበች ዓለም ላይ የኖረን ፈጣሪ ነፃ ፈቃድ ነፃ ሰላም ነፃ አይምሮ ነፃ እጅ ነፃ እግር ነፃ አይ ነፃ ጆሮ ሰጥተው ለምን እንባላለን ለምን እንጋጫለን ለምን እንገዳደላለን ስለዚህ ይህን ትተን ለመልካም ስራ እንሩጥ ወንድሞቻችን ከታንዛኒያ ይፈቱ ድምጻችን ይሰማ በዛምቢያ እስር ቤት በየቀኑ የሚሞቱ ወንድሞቻችን መንግስት ቶሎ ሊደርስላቸው ይገባል በታንዛኒያ ያሉ 5000 በላይ ኢትዮጵያውያን በአስቸኳይ እንዲፈታ
የኢትዮጵያ ሰብአዊ መብት ተሟጋቾች እንዲሁም የስራ ባለድርሻ አካላት የውጭ ጉዳይ ሚኒስቴሮች የሀዲያ ዞን አስተዳደር ትኩረት ሰጥታችሁ እንድትሰሩ ጥሪን ማስተላለፍ እፈልጋለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ለዚህ ዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑና ለቀጣይ ጊዜ የምንለቃቸው አዳዲስ ቪዲዮዎች እንዳይመልጣችሁ ሰብስክራይብ በማድረግ ዞትር አዳዲስ ነገሮችን ይከታተሉ። በያላችሁበት ሰላማችሁ ይብዛ። እንወዳችኋለን።